አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ክብራትና ክብራን ተመልካቾቻችን፣ እንግዲህ ዛሬ በጣም ከምንወዳቸው ከምናከብራቸው እንግዶቻችን ጋር ቆይታ የምናደርግ ነው የሚሆነው። እንግዲህ የበለጠ ደግሞ በአግራችን የሙስሊም ትግል ወይ ደግሞ ድምጻችን ኢሰማ የፊት አውራሪ ከነበሩት ወንድሞቻችን ጋር ቆይታ የምናደርግ ነው የሚሆነው። እንዲሁም ደግሞ በሚዲያ ዓለምም የምናቃቸው የምንወዳቸው የምናከብራቸው ናቸው። እንግዲህ ወንድም እሳቅ ሼቱና ወንድም አክመል ነጋሽ በስቱዲያችን ጋብዘናቸዋል። እንግዲህ ከነሱ ጋር የምናደርገውን ቆይታ እንድትከታተሉን በአክብሮት እንጋብዛችኋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ደህና ወጣችሁ። እንኳን ደህና ቆያችሁ። ድምጻችሁ ቀዘቀዘ፣ የተቀየረ ከፍ ይላል። ቆይቱ ቆይታ እንደዛ ነው። መልካም ኢንሻአላህ። እስኪ ወደ ሀሩን ሚዲያ ጥሪያችንን አክብራችሁ መታችኋል። ሀሩን ሚዲያ እናንተ እንግዲህ የምትኖሩት ውጪ እንደሆነው አንጻር የምታውቃችሁና አሁን ደግሞ እዚህ ከመጣችሁ ያገኛችሁት ምን የተለየ ነገር አለ? እንዴት ያገኛችሁት? ምናልባት ያው ጥሩ ነው። እኔ በጣም ረጅም ጊዜ አልሆነኝም ከመጣሁኝ። ወደ 4 ዓመት 3 ዓመት አካባቢ ነው የሚሆነኝ። በ2018 እና በ2019 ለሁለት ጊዜ ያክል መጥቼ ቆይቻለሁ። ያው በአሁኑ ለዚያራ ነው በዋነኝነት የመጣሁት። ለውጥ አለ። አስፋልቶች በፊት ከማውቃቸው ሰፋፍተዋል። ጽዳት ላይ ደስ የሚሉ ነገሮች አሉ። ከዛ አንጻር አዲስ አበባ ትልቅ ከተማ ሆናለች። እኛ ከ10 ዓመት በፊት ስንወጣ ይህን ያክል ግዝፈት የነበራት ከተማ አልነበረችም። ከዛ ውጭ አገልግሎቶች ላይ የተወሰኑ መሻሻሎች አሉ። ራይድ እና መሰል አገልግሎቶች ሞር ይሄ ኦንላይንም በዚ ያደረጉ ነገሮች ሰርቪስ ለሚሰጡ ነገሮች ጥሩ መርታ እያሳዩ ይመስላል። ኢንተርኔት በጣም ተሻሽሏል። ቪዚቢሊ ጥሩ አክሰስ አለ። አሁን ላይ ብዙ ችግር የለም። በዛ ጥሩ ለውጦች አሉ እያስባለን። አመሰግናለሁኝ። ዛሬ እዚህ ውስጥ አዲሱ ስቱዲዮ ነው ለመጎብኘት ነው የመጣ ነው እና በጣም ደስ ብሎኛል። ያየሁት ነገር አስደስቶኛል። በጣም የተለፋበት ስቱዲዮ ተመልክቻለሁኝ። ብዙ ባለሙያዎች ያሉት ሀሩን ሚዲያ ያው ለረጅም ጊዜ በዚህ በኢትዮጵያ ሙስሊሞች እንቅስቃሴ ውስጥ ከፍተኛ ትግል ሲያደርግ የቆየ ወንድማችን አብዱራሂም አህመድ ያቋቋመ ሚዲያ ነው። አብዱራሂምን በግል ለረዥም ዓመታት አውቀዋለሁኝ። በጣም ከፍተኛ የሆነ የሙያ ፍቅርም እንዲሁም ማህበረሰብንም የማገልገል ከፍተኛ ተነሳሽነት ያለው ወንድማችን ነው እና የእሱ ሚዲያ እዚህ ደረጃ ደርሶ በማየቴ በጣም ደስ ተሰኝቻለሁኝ። አይሆፕ ነገ ከነገ ወዲያም ከዛ በላይ የተሻለ አድጎ በጣም በርካታ የማህበረሰብ ክፍሎችንም ተደራሽ የሚያደርግ ሚዲያ እንደሚሆንም ከፍተኛ እምነት አለኝ። ብዙ ጊዜ በተለይ በኛ ሀገር በሙስሊም ማህበረሰብ ዘንድ በተለይ ይሄ ኮስተር ያሉ ጉዳዮችን የሚዘግቡ የማህበረሰብ ወሳኝ የሆኑ ጉዳዮችን በተለይ ከዚህ ከፖለቲካ ጋር ከመብት ጉዳዮች ጋር ተያያዥነት ያላቸው ሚዲያዎችን መስራት በጣም ከባድ ነው። በጣም ከፍተኛ የሆነ ቻሌንጅ ያለው ህብረተሰብን የማንቃት ስራ ስለሆነ በአንድ በኩል ሞር ኦፍ ይሄ ገበያ ኦሪየንትድ ወይም ደግሞ ገበያ ተኮርም ስላልሆነ በፋይናንስ ደረጃ የሚገጥመው ችግር በጣም ከፍተኛ ነው። ከዛ ውጭ ደግሞ ከዚህ ቀደም በነበረው ለምሳሌ በራሱ በመጅሊሱ በመንግስት አካላትም ከመንግስት ውጭ በሌሎች ሶስተኛ በሆኑ አካላትም የሚደርስበት ጫና በጣም ከፍተኛ ነው። በእንደዚህ አይነት በመብት ጉዳዮች ላይ ኮስተር በባሉ ጉዳዮች የሙስሊሙ ማህበረሰብ ህልውና ጉዳዮች ላይ የሚያተኩሩ ሚዲያዎች የሚገጥማቸው ፈተና በጣም ከባድ ነው እና ያንን ተቋቁሞ ሚዲያው እዚህ ደረጃ መድረሱ በጣም የሚያስደስት ነው እና አይሆፕ ነገ ከነገ ወዲያም የተሻለ ደረጃ እንደሚደርስ ተስፋ አለኝ እና ዛሬ ባየሁት ነገር በጣም ተደስቻለሁ ለማለት ያህል ነው። እዚህ ከመጣሁ በኋላ አይ ቲንክ ከአስር ዓመት በኋላ የመጣሁትኝ እና በሀገሪቱ ላይ በጣም ብዙ ለውጦች አሉ። በዋነኝነት የፖለቲካ ካልቸሩ ተቀይሯል። ድሮ በኢህአዴግ ዘመንን የነበረው እና አሁን ያለው የፖለቲካ ካልቸር በጣም የሰፋ ልዩነት አለው። ነሰሰርሊ
ዲሞክራሲ መጥቷል አልመጣም የሚል ጥያቄን አድሬስ ለማድረግ ሳይሆን በትግሉ ግን ፖለቲካ የሚሰራበት መንገድም በጣም የተለወጠ መሆኑ ሚዲያዎች በተለያየ ቅርጽ እየመጡ መሆናቸው በተለይ ከቴክኖሎጂ መስፋፋት ጋር በተያያዘ ቅድም ይሳቅ እንደጠቀሰውም የኢንተርኔት አገልግሎት እየተሻሻለ መምጣትም በዋጋም ዝቅ እያለ መምጣት አዳዲስ የሚዲያ አማራጮችም እንዲመጡ አድርጓል። በተለይ ይሄ የሃውድ ሚዲያ አይነት የዩቱብ ሚዲያዎች ድሮ በነበረው ሁኔታ ውጭ ሀገር ያሉ አድማጮች እና ተመልካቾች ናቸው በአብዛኛው ፕሮግራም የሚያደምጡት። አሁን ግን ሀገር ውስጥም ያሉ ሰዎች በስፋት የሚያደምጡበት ሁኔታ ተፈጥሯል። አንድ ያየሁት ፖዘቲቭ ነገር ነው። ከዛ ውጭ በጣም በርካታ አዳዲስ ህንፃዎች፣ መንገዶች፣ ከዚህ በፊት የማላውቃቸው መንገዶች አዲስ አበባ ላይ ተመልክቻለሁኝ። ከዛ ውጭ ትልቅ ያስተዋልኩት ነገር በጣም ከፍተኛ የሆነ የህዝብ ቁጥር ጨምሯል። ከተማ ላይ ከክልል ከተሞች ወደ አዲስ አበባ የሚፈልሰው የህብረተሰብ ቁጥር በጣም ከፍተኛ እንደሆነ ወጣ ስትል ትመለከታለህ። በመንገዶች ላይ የሚታየው መጨናነቅ፣ በአንዳንድ ቦታዎች ላይ የሚታየው በጣም ከፍተኛ የሆነ የእግረኛ ብዛት፣ በከተማው ላይ አዳዲስ ነዋሪዎች ከክልል ከተሞች እየመጡ እዚህ እንደሚኖሩና ያም ደግሞ ከተማዋን በጣም እያስጨንቃት እንደሆነም መታዘብ ችያለሁኝ። እነዚህ ነው ማለት ብሽ። መልካም። እሺ፣ የተወሰነ ነገር ብጨምር ደስ ይለኛል። በተለይ አሁን ሚዲያ ላይ ያው እሱ እንደጠቀሰው ስቱዲዮንም በዛውም ለመጎብኘት የመጣ ነው እና ደስ ይላል። ትልቅ ነው። ቢሮዎቹ ለብቻ፣ የቀረጻ ቦታዎቹ ለብቻ ደስ ብሎኛል። የሃሩን ሚዲያን የማውቀው ገና ጅማሮ ላይ ያለ በብዛት ያው ጋዜጠኛ አብደራሂም በሚሰራቸው ነገሮች ነበር። ያው ጋዜጠኛ አብደራሂም እንግዲህ ብዙ በሙስሊም ማህበረሰብ የመብት ጥያቄዎች ውስጥ በጣም ሰፊ ሚና የነበረው ነው። የሚገርመኝ እና የማደንቅለት ነገር ፍጹም ታታሪነቱን ነው። አይደክመውም እና በቋሚነት ለረጅም ዘመን ብቻውን ሲታገል የነበረ ሰው ነው። አሁን ደግሞ የራሱን ቲም አቋቁሞ ስቱዲዮቹን በዚህ በአማረ መልኩ አዘጋጅቶ በትክክል የሚዲያ ቅርጽ የያዘ መምጣቱ በጣም የሚያስደስት እና ደስ ያለኝ ነገር ነው። ከዛ አንጻር ሀቂቃ የሚያመሱ ስቱዲዮዎቹን መጠን በማየታችን በጣም ደስ ብሎናል። ለዚህ ስኬት ልፋት ያደረጉ አካላት ሁሉ ሊመሰገኑ ይገባቸዋል። በጣም ጥሩ ነው። በዚህ ደረጃ አድጎ ማየታችን ደስ ይላል። ከዚህም ባለፈ ደግሞ የበለጠ ትልቅ ራሱን የቻለ የቲቪ ቻናል ሆኖ የሚወጣበትን ዘመን እንናፍቃለን። አሁን ደግሞ ዘመኑ ኢንተርኔት ነው። እሱም እንደጠቀሰው ኢንተርኔቱ አገልግሎቱ ጥሩ የሆነ መምጣት በዛው ልክ የሶሻል ሚዲያን መሰረት ያደረጉ የሚዲያ ተቋማት እየበዙ እንዲመጡ አድርጓል። ያ ደግሞ የሚሰጡንም አገልግሎቶች በየጊዜው ቫራይቲ ይቀያይራሉ እና እንደዚህ አዳፕት እያደረጉ መሄድ በጣም አስፈላጊ ስለሆነ ጥሩ ነገር ነው ያየሁት ብዬ አስባለሁ። በዛ በጣም ደስተኛ ነው። መልካም። እንግዲህ እኛም እዚህ ስቱዲዮችን ድረስ ስለተገኛችሁልን እናመሰግናለን። ምናልባት ወደኋላ ተመልሰን በትግሉ ወቅት በሚዲያ ሁለታችሁ ማስተዋጽኦ ነበራችሁ እና ምናልባት አሁንም እናንተም እያነሳችሁልን እንደነበረ የኢንተርኔት አክሰስም ዛኔ ይህን ያህል አልነበረም፣ ከሶርስም ጭምር ብዙ ችግሮች ነበሩ እና ምናልባት ዛኔ ወደ ሚዲያ ዓለም እንዴት ነው ለመግባት የወሰናችሁት ከግላችሁ ጋር ህይወት ጋር ተያይዞ እንዲሁም ደግሞ እንዴት ነበር ያንን ተቋቋማችሁ እየሰራችሁ የነበራችሁት? ያ ወደ ሚዲያ የገባ ነው በሁለታችንም የተወሰነ መልኩ ከዚህ ከስነ ጽሁፍ ጋር ተያዘ ዝንባሌው ነበረን እና በአንዳንድ የስነ ጽሁፍ ክበቦች ውስጥ ተሳትፎ በማድረግ ነው የጀመርነው። ከዛ በኋላ ያው እንደምታውቀው ኢትዮጵያ ውስጥ ሚዲያ ፕሮፌሽን እድገቱን በጣም ዘገምተኛ ነው። የጀመረውን በጣም ዘግይቶ ነው። በተለይ ይሄ ነጻ ፕሬስ የሚባለው ከ1985 ወዲህ የኢህአዴግ መንግስት ከመጣ በኋላ የተጀመረ ነው እና ማህበረሰቡ የነበረው ልምድ በጣም ዝቅተኛ ነው። ሀገሪቱ ላይም ያለው የባለሙያ ቁጥርም አሁንም ድረስ በጣም አነስተኛ ነው። የረዥም ጊዜ ልምድ የለንም። አሁን ለጎረቤት ኬንያ ብትሄድ ለምሳሌ በጣም ረዥም ዓመታት የሚዲያ ልምድ አላቸው። በጣም በርካታ የሆኑ ፕሮፌሽናል የግል የመንግስት ሚዲያዎችን ታገኛለ። ጋዜጦች በጣም በርካታ ከደርዘን በላይ የሆኑ ፕሮፌሽናል የሆኑ ረዥም ዓመታት የተቆጠሩ
ኢትዮጵያ ውስጥ እንደዛ አይነት ነገር አትመለከትምና ወደ ሙስሊሙ ጋር ስትመጣ ደግሞ ያለው ነገር ከዛም ይባሰ ይከፋ ነው። ያለን የተማሪ ሰው ኃይል ቁጥር፣ የአንባቢ ቁጥር፣ እነዚህ ነፃ ፕሬሱም ሲከፈት የነበሩት ሚዲያዎች በጣም ዝቅተኛ ናቸው። ፎርማታቸው ትንሽ የራሱ አስቸጋሪ ነገሮች ነበሩት ከአንዳንዶቹ በቀር። ዞሮ ዞሮ እኛም እንደዚህ የስነ ጽሁፍ ዝንባሌ ኑሮን አንዳንድ ነገሮችን መስራት ስንጀምርም እነዛን ክፍተቶች የማየት እድል ነበረን እና ሁሌ የምንመኝ ነበር በዚህ ሙያ ውስጥ ገብተን የሆነ አስተዋጽኦ የማበርከት ፍላጎት ማለት ነው። እና ወደ ውስጥ ስንገባም የነበረው ክፍተት በጣም ከፍተኛ መሆኑን አስተውለናል። በዛ መልኩ ነው ወደ ሚዲያ ስራ የገባነው። አነስተኛ ኒውስሌተር ከመጽሐፍ ከዛ የተለያዩ የኦዲዮቪዥዋል ስራዎች፣ የትርጉም ስራዎች ዶክተር ዛኪር ናይክ እና አሩን ያያን በመስራት ከዛ አንዳንድ በድምፅ እና የተረጉ የሚገቡ ፊልሞች ከዛም አንዱን አንዱ እየተከተለ የሄደበት ሁኔታ ነው የነበረው። በጥቅሉ ግን በእነዚህ በጠቀስናቸው ዓመታት የምንችለውን አስተዋጽኦ ለማበርከት ጥረት አድርገናል። ያው ሚዲያ እሱ እንዳለው በኒውስሌተሮች ጀመርን። ክለቦች ላይ ምኖች ላይ በጣም ቻሌንጂንግ ነበር። የዛኔ አንድ የአዳራሽ ፕሮግራም ለማዘጋጀት የነበረው ልፋት ቀላል አልነበረም። ከወር አስቀድሞ ማስታወቂያዎችን ማባዛት፣ በየቦታው ሙቅ ይዞ እየዞሩ መለጣጠፍ አለ። በዛ ሂደት ከጥበቃዎች ጋር ከግንብ ከምን ጋር ትጋጭ ያለ ምን ትላለ። በጣም ቻሌንጂንግ ነበር። ሄደ ስታስመዘግብ አንዳንድ ጊዜ ይታገድብን ነበሩ ፕሮግራሞች። ያም ሆኖ ግን እንደዛ ተለፍቶባቸው 200 ሰው 150 ሰው የሚካፈልባቸው ፕሮግራሞች ራሱ ስኬታማ ይባሉ ነበር። አሁን ላይ ሞር እንግዲህ ማህበራዊ ሚዲያው ላይ አንድ ሰው በአንድ ቪዲዮ ሚሊዮኖችን መድረስ የሚችልበት ዘመን ላይ ደርሰናል። አሁን በጣም ለውጥ አለው። ከዛ ውጭ ግን የሚዲያ ስራ ኦልሞስት የተገናኘንበት ዋና ስራ ነው ማለት ይቻላል። የሲዲ ስራዎችን አብሮ በመስራት ከዛ በኋላ በነበረው ደግሞ በሙስሊሞች ጉዳይም መጽሔት ለረጅም ጊዜ እንግዲህ በሚዲያ ስራ ውስጥ አልፈናል። ከዛም በኋላ አሁንም ባለንበት እንደዚሁ የሚዲያ ስራዎችን አልተውንም። ኦልሞስት የሚዲያ ስራ ቀድመን እንደተገናኘንበት ሁሉ አሁንም ከአስራ ምናምን ዓመታት በኋላ የህይወታችን ዋና መገለጫ በተለይም በመብት ጉዳዮች ላይ የምናደርጋቸውን ነገሮች ዲፋይን የሚያደርግ ነገር ሆኗልና ያው በሚዲያ ስራ ነው የተገናኘ ነው። አሁንም የሚዲያ ስራዎች ላይ ነን። ያው ቋሚ የህይወት ክፍል የሆነ ይመስላል። መልካም። ምናልባት ወደ ውጭ አገር ለቃችሁ ወደ ውጭ የወጣችሁበትን ሂደት እናስታውስ። ያ ወደ ውጭ የወጣ ነው በዚህ ከ2003 ጀምሮ ኢትዮጵያ ሙስሊሞች በጥቅሉ በሀገር አቀፍ ደረጃ ሲያደርጓቸው የነበሩ የተቃውሞ እንቅስቃሴዎች ነበሩ። በወቅቱ የነበረው መንግስት አዲስ የሆነ የፖሊሲ በተለይ ሙስሊሙ በተመለከተ አዲስ የሆነ ፖሊሲ መተግበር፣ ሙስሊም ማህበረሰብ አንድነት የሚፈታተኑ አይነት እንቅስቃሴዎችን በመንግስት ደረጃ ማድረግ የጀመረበት ወቅት ነበር። ያ ወቅት በጣም አስቸጋሪ ነበር ነው ሙስሊም ማህበረሰብ በጣም ከፍተኛም አደጋ የጋረጠም ነበር እና ያንን መንግስት ያመጣውን ችግር በተወሰነ መልኩ ለመገዳደር በሚደረገው ጥረት በተለይ በሚዲያ ውስጥ ምንሰራቸው አንዳንድ ስራዎች ነበሩ። እነዛ ነገሮች ኋላ ላይ ወደ ተቃውሞ እንቅስቃሴ ከዛ ደግሞ አገር አቀፍ ወደሆነ ማህበራዊ ንቅናቄ ወይም ደግሞ ሶሻል ሙቭመንት ተቀይሮ በኋላ ላይ መንግስትም እስከ መቀየር የደረሰ እንቅስቃሴ ተደርጎ ነበር። በዛ ሂደት በነበረን ተሳትፎ ያው ብዙዎቹ በዚህ እንቅስቃሴ ውስጥ የመሪነት ሚና የነበራቸው ሰዎች በተለይ ኡስታዝ ወንድሞቻችን ሲታሰሩ ያው እሱን ተከትሎ እስር ውስጥ ላለመግባትና የነበረውን ሂደትም ለማስቀጠል በማሰብ ጭምር ነው ከሀገር የወጣ ነው። ከሀገር ስንወጣ በጣም አስቸጋሪ ነገሮች ነበሩት። በድንበር በእግር ማቋረጥ ይጠይቅ ነበረ። በጎረቤት ሀገር መቆየት እና አንዳንድ አስቸጋሪ ሁኔታዎችን ማሳለፍ ይጠይቅ ነበረ። በጣም ቻሌንጂንግ ነበር። ስንሄድ ኤክስፔክት አድርገንም አልነበረም እና
በድንገት ነገሮች በፍጥነት ተቀያይረው ያው መንግስትም እስርም ቶርቸርም ስቃይም ሲጀመር ያው በወቅቱ የግድ መውጣት ነበረብን። እንዳለው በድንበር አልፈን ይወጣ ነው። ቤተሰቦቻችን በቁም እስር ውስጥ ለ12 ቀናት በላይ ቆይተዋል። በጣም አስጨናቂ ወቅት ነበር። ሰው ሀገርም ሄደ በጣም ትቸገራለህ። ኬንያ ላይም እንደዚሁ ለወራት ቆይተናል። ከዛ በኋላ ያው ወደ ቱርክ በሰላም ገብተናል። እንደዛም ገብተህ ትሳቀቃለህ፣ ቤተሰቦችን ትፈራለህ። በምትሰራቸው ነገሮች ሁሉ ያው ነጻነት አታገኝም፣ ራስህን ሴንሰር ለማድረግ ትገደዳለህ። ያው የኢትዮጵያ ሚዲያ ለረጅም ጊዜ በእንዲህ አይነት ሂደቶች ውስጥ ሲያልፍ የቆየ ነው። ከዛ አንጻር ያው የስደት ህይወት አስቸጋሪ ነገሮች አሉት። በዛው ልክ ደግሞ ያው የተሻሉ አክሰሶችን ታገኛለህ። እዛ ላይ ተመስርተህ የምትሰራቸው የሚዲያ ስራዎች ይኖራሉ። አዳዲስ እድሎችን ይከፍትልሃል፣ አዳዲስ ፈተናዎችንም ይፈጥርብሃል። ያም ሆኖ ግን ያው የኢትዮጵያ ህዝበ ሙስሊምን የመንግስትን ጣልቃ ገብነት የመቃወም እንቅስቃሴ በተቻለ መልኩ ለማስኬድ ተሞክሯል። ትልቅ ህዝባዊ ንቅናቄ ነበር። አሳታፊነቱ እጅግ በጣም የጎላ ነበር። ሁሉም የማህበረሰብ ክፍል የተሳተፈበት በጣም ድንቅ የሆነና ሰላማዊ በምንም መልኩ ኃይልን መጠቀምን የማይመርጥ ፕሮቮክ ሲደረግ እንኳን ሁልጊዜ ፕሮቮኬሽኖችን በሰላም የሚያሳልፍ ለህግ አስከባሪው ጭምር ተምሳሌት መሆን የቻለ ስነ ምግባርን ያስተማረ ምናልባትም በዓለም አቀፍ ደረጃ ያሉ ምሁራን ከደቡብ አፍሪካውያን የጸረ አፓርታይድ ትግል በኋላ በጣም ጎልቶ መውጣት የቻለ ሲቪል ሬዚስተንስ ሰላማዊ የተቃውሞ ንቅናቄ ብለው የሚያነሱት ትልቅ ዓለም አቀፍ ክብር ያገኘ እንቅስቃሴ መሆን ችሏል። ያው እንግዲህ እዛ ውስጥ ደግሞ ሚዲያውም የራሱን ሚና ይወስዳል። ሀሩን ሚዲያም እንደ አንድ ሚዲያ በወቅቱ ይሰራቸው በነበሩት ነገሮች ለትግሉ በጣም ግዙፍ አስተዋጽኦ ካበረከቱ ሚዲያዎች አንዱ መሆኑ ይታወቃል። እና ያው የብዙ ሰዎች የሚሊዮኖች ልፋት ነው። ህዝባዊ ንቅናቄ ነበር ከሞላ ጎደል። ቢያንስ የህዝበ ሙስሊሙን የመሪ ተቋም ጥያቄ እንግዲህ ከቅርብ ጊዜ ወዲህ ምላሽ እንዲያገኝ በማድረሱ ረገድ ትልቅ ሚና ነበረው። ከዛ ውጭ በሀገሪቱ ላይ የነበሩ የተቃውሞ እንቅስቃሴዎችም ጭምር ተምሳሌት እየወሰዱ በዛ መሰረት ወደ ንቅናቄ የገቡበት ስለሆነ በአጠቃላይ ሀገሪቱም ላይ ያለውን የፖለቲካ ማዕቀፍ መነቅነቅ የቻለ ተምሳሌት መሆን የቻለ ትልቅ ንቅናቄ ነበር እና በዛ ንቅናቄ ውስጥ ሚዲያዎች የራሳቸውን አሻራ ማሳረፋቸው በጣም ጥሩና የሚበረታታ ነገር ነበር ማለት ይቻላል። ስለ ሚዲያ ካነሳን እናንተም እስካሁንም ድረስ በዚህ ህይወት ውስጥ አለም ውስጥ ነው ያላችሁት እና ምናልባት የሀገራችንን ሚዲያ ነፃ ሆኖ ከመስራት ከአመራርም ከተለያዩ አንጻር ስታዩት የሀገራችን ሚዲያ የግልም የመንግስትንም ጭምር እንዴት ነው የምትመዝኑት? እንዴት ነው የምታዩት? ቅድም ለመጥቀስ እንደሞከርኩት ሀገራችን ሞደርን ለሆኑ የሚዲያ እንትን ገና አዲስ ነች። በነበሩት አመታትም ደግሞ በጣም ከፍተኛ የሆነ አፈና ይፈጸምበት የነበረው ሴክተር ስለነበረ ብዙ ፕሮፌሽናል የሚዲያ ሰዎችንም ፕሮፌሽናል የሆነ የሚዲያ ተቋማትንም በተለይ ለአዳዲስ ለሚመጡ የሚዲያ ተቋማት ሞዴል ሆነው ሊያገለግሉ የሚችሉ የሚዲያ ተቋማት አሁንም ድረስ የሉም። በሀገራችን ደረጃ ማለት ሙስሊም ህብረተሰብ ዘንድ ብቻ ሳይሆን አጠቃላይ በሀገር አቀፍ ደረጃ ሚዲያው የነበረው ቻሌንጅ በጣም ከፍተኛ ነው። አሁንም ያለበት ቻሌንጅ ከፍተኛ ነው እና እርግጥ ቻሌንጁ ከወቅት ወቅት ይለያያል። በተለይ አሁን ባለፉት ኢህአዴግ ዘመን የመንግስት አፈና በጣም ከፍተኛው ሚና ነበረው። የመጀመሪያዎቹ ነፃ ፕሬስ የተፈቀደባቸው አመታት ሚዲያው በአንጻራዊነት በጣም ሰፊ የሆነ ነፃነት ነበረው። የሚፈልገውን ነገር ኤክሰርሳይዝ ማድረግ የሚችልበትም እድሎች ነበሩት። ሆኖም ግን በዛ ወቅት ትልቁ ችግር የነበረው የፕሮፌሽናሊዝም ችግር ነበር። ምክንያቱም በቂ የሚዲያ ባለሙያዎች ሀገሪቱ ያልነበራት ወቅት ነበር እና የዚህ የሚዲያ ፕሮፌሽናሊዝም ጉዳይ ትንሽ እየተሻሻለ ሲመጣ ደግሞ የመንግስት አፈና ከፍተኛ ደረጃ የደረሰ መጣ። በአንድ ወቅት እንደውም ከአፍሪካ እንደውም በነ ሲፒጄ ምርመራ መሰረት ከአፍሪካ ቁጥር አንድ
ጋዜጠኞችን አሳሪ የተባለች ሀገር ሆና ነበር። ኦልሞስት ነፃ ሚዲያ የሚባሉ ሚዲያዎች ከመቶ ምናምን የነበሩ ሚዲያዎች ተመናምነው በአስራዎች ውስጥ የገቡበት ወቅት ነበር እና በጣም አስቸጋሪ ጊዜ ያሳልፏል ሚዲያው። አሁንም ሚዲያው በጣም ብዙ ቻሌንጆች አሉበት። አንድ ከቴክኖሎጂ ጋር የመራመድ ራሱ የሆነ ችግር አለ። ሁለት ደግሞ ቴክኖሎጂው እየተቀየረ ሲመጣ በተለይ ሚኒስትሪ የሚባሉት የህትመት ሚዲያዎች የጋዜጣ የመጽሔት አይነት ህትመቶች ቅርጻቸውን እየቀየሩ ወደ ዲጂታል ሚዲያ የመሄድ አይነት ነገር አለ። ግን እዚህ ላይ ደግሞ ትልቁ ችግሩ ምንድን ነው? በሀገራችን ስቲል አሁንም ከፍተኛ የሆነ የማህበረሰብ ክፍል የኤሌክትሪክም የኢንተርኔትም ተጠቃሚ አይደለም እና እሱ በጣም አብዛኛውን የህብረተሰብ ክፍል በሚዲያ በተለይ በዲጂታል ሚዲያ ለመድረስ የራሱ የሆኑ ቻሌንጆች አሉት። ሌላው ሚዲያው ጋር የምትመለከተው ፕሮብሌም ከዚህ ከፋይናንስ ጋር በተያያዘ ያሉ የራሱ የሆኑ ችግሮች አሉት። ከማስታወቂያ ጋር በተያያዘ በተለይ ደግሞ በዚህ በፖለቲካ እንቅስቃሴዎች ውስጥ ወይም ደግሞ ፖለቲካ ተኮሩ ጉዳዮች ላይ ዘገባቸውን የሚሰሩ ሚዲያዎች መንግስትንም በመፍራት ሌሎች ሰርድ ፓርቲ አካላትንም በመፍራት በተለይ ለዚህ ለሚዲያዎቹ የጀርባ አጥንት ሊሆኑ የሚችሉት የስፖንሰርሺፕ የማስታወቂያ ስራ የሚሰጡ የንግድ ተቋማት ስጋት ስለሚይዛቸው ከእንደዚህ አይነት የሚዲያ ድርጅቶች ጋር አብሮ ለመስራት በጣም ይቸግራሉ ብዬ አስባለሁ። አሁን የሀሩን ሚዲያ አይነት ሚዲያዎች በጣም ከፍተኛ ችግር ይገጥማቸዋል ብዬ አስባለሁ። የመዝናኛ አይነት ፕሮግራሞች የሚሰሩ ድርጅቶች ወይም ሚዲያዎች እንደዚህ አይነት ቻሌንጅ ላይ ኖርባቸው ይችላል። ግን ኮስተር ባሉ ማህበረሰብ ጉዳዮች፣ የመብት ጉዳዮች ላይ የሚሰሩ ሚዲያዎች ግን መንግስትንም ሌሎች አካላትን በመፍራት የቢዝነስ ተቋማት ከእንደዚህ አይነት ሚዲያዎች ጋር የመስራት ስጋት አለባቸው እና ያንን በማስተካከል ረገድ በተለይ ማህበረሰቡ እንደዚህ አይነት ሚዲያዎችን ሰፖርት በማድረግ በሚዲያው ስፌር ውስጥ ለረዥም ጊዜ እንዲቆዩ ስራቸውን እንዲሰሩ የማድረግ እገዛ ሊኖረው ይገባል። ይህ እስላማዊ ሚዲያዎችን ብቻ ሳይሆን ሌሎች ሀገር አቀፍ በሆኑ ጉዳዮች ላይ የሚዘግቡ ሌሎች ሚዲያዎችን ጭምር ይጨምራል። ከዛ ውጪ በህግ ደረጃ ሀገሪቱ በህገ መንግስቱ በተቀመጠው መሰረት ጥሩ የሆነ ፖሊሲ ያላት ሚዲያ በተመለከተ ግን ያንን የማስፈጸም እና የሚዲያዎችን መብት የማስጠበቅ የጋዜጠኞችን ደህንነት የማስጠበቅ ጉዳይ ግን ብዙ ጊዜ መንግስት ጋር የሚዘነጋ እና ከፍተኛ ክፍተት ያለበትም ጉዳይ ነው። አሁንም ያ ክፍተት እንዳልተዘጋ ነው የምንረዳው እና በመንግስት በኩልም እንደዛው የሚጠበቁ በጣም ብዙ ችግሮች አሉ። ከዛ ውጭ አንድ መጥቀስ የምፈልገው ነገር የሀሩን ሚዲያ ሃይማኖታዊ ሚዲያ ነው። የሙስሊም ማህበረሰብ ጉዳዮች በጥቅሉ ተከታትሎ የሚዘግብ አይነት ሚዲያ ስለሆነ ሙስሊሙ ማህበረሰብ የሚመለከቱ መጅሊስ ያሉ ተቋማት ጋር ከነሱ ጋርም አብሮ የመስራት እና የመደጋገፍ በሚዲያዎቹ የሚሰሩትንም ይሄ ቼክ ኤንድ ባላንስ ስራም ተቋማቱ ያሉባቸውን ችግሮች ለይቶ የማውጣት ተከታትሎ እነዛን እያጋለጡ ለህብረተሰቡ የማድረስ ስራ በጣም ከፍተኛ ሚናም ያለው ስለሆነ በሃይማኖታዊ አገልግሎቶች ውስጥ ተሳትፎ ያላቸው ተቋማት መሰል ሚዲያዎችን ቢደግፉ ራሳቸውንም የበለጠ ለማሳደግ እና ተቋማቸውን ትልቅ ደረጃ ለማድረስም እገዛ ይፈጥርላቸዋል ብዬ ነው የማምነው። ቆንጆ አድርጎ አንስቶታል። ኦልሞስት ያነሱት ሀሳቦች በሙሉ የሚያስማሙኝ ናቸው። ምናልባት ያልተጠቀሰ ምለው ከሚገጥሙ ቻሌንጆች አንዱ እሱ ያላቸው እንደተጠበቁ ሆኖ ያው ዘመናዊ ሚዲያ የራሱ አይነት ባህሪዎች አሉት። ለምሳሌ ሶሻል ሚዲያ ላይ ስትመጣ ብዙ ነገር ያው በሶሻል ሚዲያዎቹ አልጎሪዝም ላይ ተመስርቶ የሚዘጋጅ ነው። ራስን ከነዛ ነገሮች ጋር አዳፕት ለማድረግ መጣር በጣም ሙያ የሚጠይቅና አስቸጋሪ ለብዙዎችም ፈተና የሚሆን ነገር ነው እና ያው ሚዲያዎች የሚያመርቷቸውን ነገሮች መጠቀም የሚፈልጉ ብዙ ሚሊዮን ተጠቃሚዎች ኖረውም እንኳን እነዛን ነገሮች ላያገኟቸው ይችላሉ። በመካከል ጥሩ ድልድይ መመስረት በጣም ከባድና ቻሌንጂንግ ነው። አሁን የአዲሱ የኒው ሚዲያ ትልቁ ችግሩ ያ ነው። ድሮ ማስ ሚዲያ ይባላል፣ ሬዲዮ የከፈተ ሁላ በቀላሉ ሊያገኘው ይችላል፣ ቲቪ ላይ እንደዛ ሊታይ ይችላል። አሁን ግን እንደዛ አይደለም እና ማህበራዊ ሚዲያ ላይ ካሉት በሚሊዮን የሚቆጠሩ ተጠቃሚዎች ውስጥ ያንተን
የሚመረቱት ነገሮች ብዙ ስለሆኑ ከዛ መካከል መርጦ ያንተን ስራ እንዲታየልህ የማድረጉን ነገር በመስራት ላይ ብዙ ቻሌንጆች አሉ። ከዛ አንጻር ሶሻል ሚዲያን ቤዝ ያደረጉ ሚዲያዎች ሚዲያ ስትራቴጂያቸውን፣ ታርጌቲንጋቸውን፣ አንዳንድ ጊዜ ደግሞ የማስታወቂያና የማርኬቲንግ ሂደቶቻቸውን በጣም በሙያ የታገዘ የማድረግ ቻሌንጅ ይገጥማቸዋል። ያ ነገር በጣም ግዙፍ ችግር ይፈጥራል ብዬ አስባለሁ። ብዙ ጥሩ ጥሩ ስራ የሚሰሩ ሚዲያዎች ተመልካች ላያገኙ ይችላሉ። ምንም እንኳን የሚሰሩት ነገር ጥሩ ቢሆንም ተመልካቹ ጋር በመድረሱ ረገድ ግን ከባድ ከባድ የሚባል ቻሌንጅ ነው ያለው። እነዚህን የሶሻል ሚዲያ ባህሪዎች መረዳት፣ አልጎሪዝማቸው በምን መልኩ እንደሚሰራ መረዳትና ራስን ከዛ ጋር አዳፕት በማድረጉ ረገድ በሙስሊም ሚዲያዎች ዘንድም በጣም ትልቅ ክፍተት አለ። በዚህ ክፍተትም ምክንያት የህልውና ችግሩ ላ ሲከሰትባቸው ይታያል። እንዲህ እንዲህ አይነት ነገሮች ያው በጊዜ ሂደት የሚስተካከሉ ናቸው፣ ግን በቂ ትኩረት ግን ይሻሉ። በተለይ ደግሞ ህዝበ ሙስሊሙ በሚዲያው በኩል ሰፊ ልምድ የለውም ገና አዳዲስ ዳዴ እያሉ ያሉ ሚዲያዎች ናቸውና በዛ በኩል ትልቅ ፈተና እንዳለብን ይሰማኛል። እዚሁ ጋር ልጨምር የምፈልገው ነገር በተለይ ከሳቅ መጨረሻ ላይ የጠቀሰው ጉዳይ የሚዲያ ፕሮፌሽናሊዝም እና በተለይ ሚዲያዎቻችን ከፍተኛ የሆነ የባለሙያ እጥረት አለባቸው። ፕሮፌሽናል የሆኑ በሙያው የተማሩ ልምዱ ያላቸው ባለሙያዎች ችግር አለ። ቅድም እንደጠቀስኩትኝ አንዱ ይሄ ችግር የሚነሳው ሞዴል የሆነ የሚዲያ ተቋም ያለመኖር። ብዙዎቹ ሚዲያዎች አጭር ጊዜ ይሰሩና ቶሎ ይቀጫሉ። ወይ በራሳቸው የፋይናንስ የአቅም እጥረት ሊሆን ይችላል፣ ወይም ደግሞ በመንግስት አፈና ሊሆን ይችላል። እና አሁን ለምሳሌ እኛ የሙስሊሞች ጉዳይ 2 ዓመት ብቻ ነው የቆየው። ወደ 22-23 አካባቢ መጽሔት ነው ያተምነው። እቅዳችን የነበረው ረዥም ዓመታት የመስራት አላማ ነበር የነበረን፣ ግን ያ አላማችን በአጭሩ ተቀጭቷል ማለት ነው። ጥሩ ሞዴል የመሆን ህልም ነበረን። ረዥም ጊዜ ሰርቶ አዳዲስ ለሚመጡ የሚዲያ ባለሙያዎችም ሚዲያዎችም ምሳሌ ሊሆን የሚችል ነገር ሰርቶ የማስቀረት እቅድ ነበረን፣ ግን የአልማችን በጣም በአጭሩ ነው የተቀጨው። በጣም አዝናለሁኝ ሁሌ ያንን ሳስበው። እና ከዛ አንጻር በተለይ አዳዲስ የሚዲያ ባለሙያዎች ሞዴል አይተው እንዳይመጡ ትልቅ እክል ይፈጥርባቸዋል። እና አሁን ያሉ በተለይ የሚዲያ ተቋማት አዳዲስ ባለሙያዎችን በማፍራት ረገድ ትልቅ ኃላፊነትም ሚናም ሊኖራቸው ይገባል ብዬ አስባለሁኝ። እነዚህ ባለሙያዎች የተለያዩ ጉዳዮችን መዘገብ የሚችሉ ጎበዝ፣ ዜናዎችን መጻፍ የሚችሉ፣ የሀገሪቱን የፖለቲካ ሁኔታ የሚረዱ፣ አጠቃላይ የአካባቢውን ጂኦፖለቲካ ጭምር የሚረዱ፣ ያንንም የበለጠ ሁሌ አቅማቸውን የሚያጎለብቱ በንባብ አዳዲስ ኮርሶችን በመውሰድ ሌሎች የሚዲያ ተቋማት ጋር እየሄዱ ራሳቸውን የሚያጎለብቱበትና ያንን ያጎለብቱትን ደግሞ ለአዳዲስ ተተኪ ባለሙያዎችም እንዲሁም ደግሞ ለማህበረሰቡም የሚያደርሱበትን እድል መፍጠር ይኖርባቸዋል። ስለዚህ አሁን ያሉ ሚዲያዎች በዛ ላይ ትልቅ ስራ ሊሰሩ ይገባል ብዬ አስባለሁ። ምናልባት አንድ ነገር አስታወሰኝ ልጨምር። ሚዲያ ኮንሰልተንሲ ላይ በጣም ክፍተት አለ። ይሄ አክቹሊ የህዝበ ሙስሊሙ ሚዲያዎች ችግር ብቻ አይደለም፣ አጠቃላይ የሀገሪቱ ችግር ነው። የሚዲያ ስራዎችን በማዘመን ጋይድ በማድረግ በኩል ይህንኑ ዋና አጀንዳቸው አድርገው የሚንቀሳቀሱ ድርጅቶች ያስፈልጋሉ። ምናልባትም በሙስሊሙ በኩል በዚህ በኩል ያለውን እጥረት መጅሊሱ በተለይ አሁን አዲሱ አስተዳደር ይህንን ክፍተት የመሙላት ኃላፊነት እንዳለበት ይሰማኛል። ጥሩና በሚዲያው ላይ ረጅም ጊዜ የቆዩ ባለሙያዎችን በማካተት በቋሚነት ኮንሰልታንሲ የሚሰራ ያ ማለት ራሱ የሚዲያ ስራዎችን የሚሰራ ሳይሆን ሌሎች የሚሰሯቸውን የሚዲያ ስራዎች ለማዘመን በማማከር አገልግሎት የሚሰጥ ጋይድ የሚያደርግ የእነሱን ስራዎች ጥራታቸውን እንዲያሳድጉ ዲሊቨሪያቸው የተሻለ እንዲሆን ጥረት የሚያደርግ በቋሚነት የሚሰራ ሚዲያ ኮንሰልታንሲ ስራ ያስፈልጋል። አሁን ይህንን እንደ ቢዝነስ ሞዴል ወስዶ ለጊዜው እየሰራ ያለ ድርጅት ያለ አይመስለኝም። ግን መጅሊሱ ይህንን ነገር ቢያቋቁም ቢያንስ በሙስሊሙ ሚዲያዎች ላይ ወጥነት ያለው የጥራት ስታንዳርድ እየዳበረ እንዲሄድ ያደርጋል። ጥራታቸውን ከፍ እንዲያደርጉ፣ ስራዎቻቸውን እንዲፈትሹ እድል ይሰጣል። ይሄ የኔ አስተያየት አይደለም። በነገራችን ላይ በሚዲያ ሙያው ላይ ከፍተኛ ትምህርት የወሰደ አንድ ባለሙያ በተደጋጋሚ ይህንን ጉዳይ ያነሳዋል። ጋዜጠኛ በጋዜጣው ዘርፍ ይሄ ጉዳይ በጣም ትልቅ ጉድለት እንዳለውና ትልቅ ክፍተቶችን
መሸፈን እንደሚችል የባለሙያ አስተያየት ነው። እዚህ ላይ በጣም ትኩረት ሊሰጥ ይገባል ብዬ አስባለሁ። መጅሊሱ በተለይ በዚህ በኩል ኃላፊነት እንዳለበት ምናልባት እናንተም እንዳነሳችሁ በአገራችን በሙስሊሞች አካባቢ ላይ የሚሰሩ ሚዲያዎችን ደግሞ ስንመለከት ያው እናንተም ያነሳችሁት ችግሮች አሉ። መጀመሪያ ሚዲያም ሲቋቋም ራሱን የቻለ ጥናት ያስፈልገዋል እና ምናልባት እሱም ነገር እንደ ችግር ነው። በባለሙያዎች ጥራት ያላቸው ስራዎችን ያለመስራትም ችግሮች ይታያሉ እና ምናልባት ወደ መጨረሻ አካባቢ ላይ ኢሳቅ ያነሳው ሀሳብ መጅሊስም ብሰራበት የበለጠ ትኩረት ተሰጥቶት ለውጥ ሊመጣ ይችላል እና ምናልባት ወደ ኋላ ልመለስ፣ ወደ ድምፃችን ይሰማ። ድምፃችን ይሰማ እንግዲህ በሰላማዊ መንገድ እየተደረገ ትግል ነው። በኢትዮጵያ ፖለቲካ ታሪክ ውስጥ ምን አይነት ነገሮችን አሳርፎ አልፈዋል? አሁን አገራችንስ ላለችበት ችግር እንዴት አይነት ትግል ነው የሚያስፈልገው የሚለውን ነገሮች እናንሳ። የድምፃችን ይሰማ ንቅናቄ ግራጁዋል በሆነ መልኩ ነው አድጎ አጠቃላይ ሀገር አቀፍ የሆነ ማህበራዊ ንቅናቄ መሆን የቻለው። እንግዲህ ወደ 2003 አካባቢ ነው ይሄ እንቅስቃሴ የተጀመረው። ይህ ወቅት በጣም ሀገሪቱ ከፍተኛ የፖለቲካ አጣብቂኝ ውስጥ ገብታበት የነበረ ወቅት ነበረ። በተለይ ከምርጫ 97 በኋላ ወቅቱ የነበረው የኢህአዴግ መንግስት አጠቃላይ የዲሞክራሲ ተቋማት በሚባሉ ሚዲያ፣ ሲቪል ሶሳይቲ ወይም ደግሞ ይሄ መብት ተኮር ጉዳዮች ላይ እንቅስቃሴ በሚያደርጉ ተቋማት ላይ ከፍተኛ የሆነ እርምጃ መውሰድ ብዙዎቹ ተቋማት ህልውና እንዳይኖራቸው ያደረገበት ወቅት ነበር እና ከ97 ጀምሮ ኦልሞስት ከ2003 ድረስ በነበረው ወቅት የፖለቲካ ምህዳሩ የሀገሪቱ የፖለቲካ ምህዳር የጠበበበት፣ ፖለቲካ ኤክሰርሳይዝ ማድረግ በጣም አስቸጋሪ የሆነበት፣ የተቃዋሚ ፓርቲዎች ሙሉ በሙሉ ህልውናቸው ከስሞ አንዳንዶቹ ከሀገር ውጭ በትጥቅ እንቅስቃሴ ውስጥ መሳተፍ የጀመሩበት፣ ሀገር ውስጥ ያሉትም ደግሞ ሞሮፍ የመንግስት አጃቢ ብቻ ሚናን ወስደው እንቅስቃሴ የሚያደርጉበት ወቅት ነበር እና አጠቃላይ የዲሞክራሲ ስርዓቱ በጣም ከፍተኛ ቅርቃር ውስጥ በገባበት ወቅት ነው የዚህ ድምፃችን ይሰማ ንቅናቄ የተጀመረው። በዛ ወቅት እንኳን እንደዚህ አደባባይ እንቅስቃሴ ማድረግ አይደለም፣ በሚዲያዎች ላይም መንግስትን መተቸት በጣም ከፍተኛ ኮንስኩዌንስ የነበረው ወቅት ነው እና ያ እንደዚህ የተሟሟተ የፖለቲካ ሁኔታ ላይ ነው እንግዲህ የመንግስት ሙስሊሙ ላይ መውሰድ የጀመራቸውን አንዳንድ ህገወጥና ከህገ መንግስቱ ጋር ተጻራሪ የሆኑ ድርጊቶችን በመቃወም ሙስሊም ማህበረሰብ እንቅስቃሴ ማድረግ የጀመረው ማለት ነው እና ቀስ በቀስ የተጀመረ ከመስጊድ የተጀመረ እንቅስቃሴ በሂደት እና በጣም በአጭር ጊዜ ውስጥ ማለት ይቻላል ሀገራዊ የሆነ ማህበራዊ ንቅናቄ ያውም ደግሞ ለአመታት የዘለቀ ማህበራዊ ንቅናቄ መሆን ነው የቻለው። በጣም ትልቅ ስኬት ነው። የ1966ቱ የኢትዮጵያ ሙስሊም ማህበረሰቦች ያደረጉት ተቃውሞ ሰልፍ በወቅቱ የነበረውን ንጉሳዊ ስርዓት የስልጣን ዘመኑ እንዲያከትም ትልቅ አስተዋጽኦ ያደረገው የነበረው ማለት ነው። በታሪክ በደንብ የሚነገር ባይሆንም የዛ ሰልፍ መደረግ አጠቃላይ የንጉሳዊ ስርዓቱ ያከተመለት መሆኑን ያበሰረ እንቅስቃሴ ነበር ያ ሰልፍ ማለት ነው። ወቅቱ በጣም ከ300,000 በላይ የአዲስ አበባ ነዋሪዎች የተሳተፉበት ሰልፍ ነበር። የዛ ነው ያህል ደግሞ እዚህ የ2003ቱ የድምፃችን ይሰማ ሀገር አቀፍ ንቅናቄ ወቅቱ የነበረውን መንግስት ዋነኛ የስልጣን ካስማዎች መነቅነቅ የቻለ እና በሂደትም ሙሉ በሙሉ የነበረው የመንግስት ስርዓት እንዲፈርስ ትልቅ አስተዋጽኦ ያደረገ እንቅስቃሴ ነበር። ያ እንቅስቃሴ አዳዲስ ነገሮችንም ጭምር ነው ያስተዋውቀው። በአንድ በኩል በጎረቤት ሀገራት በተለይ በዚህ አረቡ ጸደይ የሚባለው በማህበራዊ ሚዲያ መድረኮችን በመጠቀም የሚደረጉ የነበሩ የእንቅስቃሴዎችን ምሳሌነት በመውሰድ በሀገራችንም ያንን በአግባቡ በማምጣት እና ያንን ተሞክሮ ለማህበረሰቡን በማሳየት አንድ ጊዜ ብቻ ሳይሆን በጣም ለአጭር ጊዜ ብቻ ሳይሆን ለአመታት የቆየ
ኮንቲኒየስ ይሁን በጣም ተከታታይ የሆነ የህዝብ ተቃውሞ ማሰማት የተቻለበትና መንግስትንም በብዙ መልኩ መገዳደር ያስቻለ እንቅስቃሴ ነበርና እንቅስቃሴ እዚህ ያህል ትልቅ የጎላ ሚና የነበረው ቢሆንም አሁን ባለው ሁኔታ ብዙ ጊዜ በደንብም የሚጠቀስ አይደለም። አንዱ የኛው የራሳችን ችግር ነው። እንቅስቃሴው ለአጠቃላይ ለሀገራዊ ለውጡ የነበረውን ሚና በደንብ በአግባቡ አልጻፍንበትም፣ በደንብ ፕሮሞትም አላደረግነውም። አሁን ያለው ተቋም በተለይ አሁን ያለው መጅሊሱ በዚህ ረገድ ብዙ ሊሰራቸው የሚገቡ ጉዳዮች አሉ ብዬ አስባለሁ። ብዙ ጊዜ የኛም ችግር ታሪካችንን በደንብ በአግባቡ ያለመጻፍም ችግሮች አሉ እና ይሄ የነበረውን አጠቃላይ ሂደት ሰንዶ ለቀጣዩ ትውልድ በደንብ በደንብ የማሳወቅና የማድረስ ስራ አሁንም የዚሁ የማህበረሰብ ክፍል ስራ ነው ብዬ አስባለሁ። ምናልባት እንግዲህ ኢሳቅ አክመል ያለውን ነገር አንስተዋል እና ድምጻችን ይሰማን ረዱ ከነበሮች ወይ ደግሞ ማህበረሰቡ የበለጠ እዛ ላይ ተሳትፎ እንዲያደርግ እያደረጉ ከነበሩ መካከል አንዱ የሙስሊሞች ጉዳይ መጽሔት ነው እና ምናልባት ያ መጽሔት እንዴት ነው የተቋቋመው? ምናልባት ቅድም አክመል ሲያነሳ እንደነበረ ተምሳሌት የመሆን እቅድ ነበረው እና ግን 22-23 መጽሔቶችን አሳትመዋል። እስካሁን ድረስ በኢትዮጵያ ሙስሊሞች ጭንቅላት ውስጥ አለ። ለብዙዎቻችንም እንደ መነሻ ይጠቅም ነበር እና የአሰራር ቻሌንጆቹ እንዴት ነበሩ? ስንት ሰው ነበራችሁ ያቋቋማችሁት? እና በኋላ ላይ ከስራ ከመውጣት ጋር ተያይዞ እንዴት ነው ስራ ያቆመው የሚል ነገር እናንሳሽ። ኦኬ፣ ያው እንግዲህ ከ2001-2002 በኋላ በነበሩት ሂደቶች ያው አንዳንድ ውጥረቶች ነበሩ ከመንግስት በኩል በተለይ በመጅሊሱ ላይ ጣልቃ መግባት ከሊባኖስም ጭምር የመጣውን አስተሳሰብ በግድ ለመጫን የመፈለግ ሂደቶች ነበሩ። ከዛ ውጭም ደግሞ ለረጅም ጊዜ ኦልሞስት ከ1987 በኋላ የህዝበ ሙስሊሙ መሪ ተቋም ድርጅት የመንግስት ካድሬዎች መጫወቻ ሆኖ ለረጅም ጊዜ ቆይቶ ነበር እና ያ የፈጠረው ብሶትና ክፍተት አለ። ከዛም ውጭ ሌሎችም አገራዊ ፈተናዎች ነበሩ። በነዛ ፈተናዎች መካከል በተወሰነ መልኩ በጽሁፍ በምን ማህበረሰቡን ለማገልገል ተነሳሽነት ያደረብን ጥቂት ሰዎች ተሰባስበን ነው እዛ የሆነው። እንግዲህ ስብስቡን በማነሳሳት በኩል የታሪክ ባለሙያ ኡስታዝ አህመድን ጀበል ዋናውን ሚና ይወስዳል። ከሌሎች አራት ልጆች ጋር እኔ፣ አክመል፣ ሰለሞን ከበደና እንደዚሁ ዩሱፍ ጌታቸው ጋር በመሆን አንድ ላይ አምስት ሆነን ነው ብዙዎቹ ነገሮች ማቀድ የተጀመረው። ጊዜ ፈጅቶብናል። ከዓመት በላይ ጊዜ ፈጅቶብናል። ኤዲቶሪያል ፖሊሲውን ስናዘጋጅ፣ ተጨማሪ የቲም አባላትን ስናስገባ፣ መጨረሻ ላይ ሌሎችም ጸሐፊ አቡበከር አለሙ፣ እንደዚሁ ደግሞ መሐመድ ፈረጅ የሚዲያ ባለሙያ መሐመድ ፈረጅ፣ አሁን በግብፅ የሚገኘው ደግሞ ጸሐፊ በድሩ መሐመድ ኑር፣ ሩቅያ አሊን የመሳሰሉም እንደዚሁ ደራሲ ሩቅያ አሊ፣ ሁሴን ባድሼ፣ ሌሎችም በርካታ ጸሐፊዎችን አብድራሂም አህመድ ራሱ ጋዜጠኛ አብድራሂም አህመድ በወቅቱ በአምድ በመያዝ ጭምር ይሳተፍ ነበር። ሌሎችም በርካታ ሰዎችን በመጨመር ቲማችንን አሳድገን እንትን ብለናል። በዋነኝነት በወቅቱ እያንዳንዱ ጽሑፍ ተነቦ አስተያየት ተሰጥቶበት የበለጠ ዳብሮ እንዲወጣ የማድረግ ኤዲቶሪያል ፖሊሲ እንከተል ነበር። በዛ ምክንያት ስራዎቹ ጥሩ ይዘት የነበራቸው እና ተወዳጅነት ያተረፉ እንዲሆኑ አድርጓል። ከዛም ውጭ በወቅቱ ያው ብዙዎች የማይጠቀሙበትን የፊቸር አጻጻፍ ስልት በመጠቀም ብዙዎቹ ነገሮች በዛ ዙሪያ እንዲሄዱ በመደረጉ ጥሩ ሂደት ነበር። እስከ 10ኛው ክፍል ድረስ ብዙ ውጥረት አልነበረም። ሞር ማህበራዊ፣ ሌሎችም መንፈሳዊ ችግሮች ላይ አተኩረን ነበር የሰራ ነው። ከ10ኛው እትም ጀምሮ ግን የመጅሊሱን ጉዳይ ወደፊት አውጥተን አጀንዳ በማድረጋችን ከዛ በኋላ በነበረው ሂደት ከመንግስት ጋር ቅራኔ ውስጥ የመግባት በየጊዜው የህትመት ችግሮች መፈጠር፣ አንዳንድ ጊዜ ይታገድብናል፣ አንዳንድ ጊዜ እንቅፋት ይፈጠርብናል፣ እየጠሩ የማስፈራራት ስራችንን እንድናቆም እንትን የማድረግ ነገር ነበር። በዛው ልክ ደግሞ በማህበረሰቡ ዘንድ ሰፊ ተቀባይነት የነበረበትና ብዙ የሚነበብበት ሂደት ነበር። በተለይ ደግሞ የመንግስትን ጣልቃ ገብነት በደንብ አጉልቶ በማሳየቱ ረገድ ሰፊ ስራዎች ተሰርተዋል። እነዛ ስራዎች በጊዜ ሂደት
ተቃውሞ እንዲፈጠርና መጨረሻ ላይ የድምጻችን ይሰማ ንቅናቄ ቀስ በቀስ መሰረት ያዝ እንዲመጣ ሚና እንደተጫወቱ አስባለሁ። ሞር በመጅሊሱ ዙሪያ ያሉትን በጣም አስገራሚና አሳፋሪ ሁኔታዎች ወደፊት አውጥቶ በደንብ ለህዝብ ሙስሊሙ ተደራሽ በማድረጉ በኩል ያው በተወሰነ መልኩ ጥሩ ሚና ተወጥቷል ብዬ አስባለሁ። ስራዎቹ ላይ በጣም ሲሪየስ በሆነ የሂስ አሰራር ስልት የሚከተል ስለነበር ጥሩ ጥራት እንዲኖረው አድርጓል። ያ ደግሞ በህዝብ ሙስሊሙ ዘንድ ተወዳጅ እንዲሆን አድርጎታል እና በሆነ መልኩ በኢትዮጵያ ሙስሊሞች የሚዲያ ታሪክ ውስጥ የራሱን ጠጠር መወርወር የቻለ አንድ መጽሔት ነበር ማለት እችላለሁ። የዛ መጽሔት ታሪክ አካል በመሆኔም በጣም ትልቅ ኩራት ይሰማኛል በግሌ። ማሻአላ። እስኪ ኢትዮጵያ ሲባል ከሃይማኖት አንጻር አእምሯችን ላይ የሚመጣ ነገር አለ ከባህል አንጻር። ምክንያቱም ምናልባት እነዚህ የኢትዮጵያን ታሪክ ሲጽፉ የነበሩ ሰዎች ከበፊቱ የጽዮች ጋር ከነሱ የቤተ ክህነት እና ራሱ የንግስታቶች ቤተሰብም ጭምር ከነሱ ጋር የሚሰሩ ሰዎችም ጭምር የታሪኩ አጻጻፍን ምናልባት ሀሳብ ውስጥ ካስገባን እና እስካሁንም ድረስ 1400 ከ40 ዓመት በላይ የኖርበት ሀገሩ ላይ ሙስሊም ማህበረሰብ በአነስተኛና ጥቃቅን ጉዳዮች እንዲጠመድ ይደረጋል እና ምናልባት ከንቃብ ጋር ትምህርት ቤቶች ላይ የምናየው ከስላት ጋር ወታችሁ ያሰግዱ የሚባል ነገር አለ። ከተቋም ምስረታ ነገር አለ እና ምናልባት እነዚህ ነገሮች ወዴት ነው የምጠቁሙት? አያይዘውም ደግሞ ሌላኛው ጥያቄ የሙስሊሞች በሀገራቸው ጉዳይ ላይ በፖለቲካ በኢኮኖሚም በተለያዩ በማህበራዊ ጉዳይም ሊሆን ይችላል እና ያላቸው ተሳትፎን እንዴት ነው አሁን የምትመዝኑት? እንዴት ነው የምትመለከቱት? ሌቱን ጥያቄ አያይ ላንሳ። እሺ፣ ሰፊ ጥያቄ ነው ያነሳኸው። ሁለተኛ ያነሳኸው ነጥብ በአጠቃላይ በሀገሪቱ ጉዳዮች ላይ ሙስሊሙ ማህበረሰብ እንደ ማህበረሰብ ያለው ተሳትፎ በጣም ዝቅተኛ ነው። ይሄ ለብዙ ዓመታትም ሲባል የቆየ ነገር ነው። ለውጡ በጣም ዝቅተኛ ነው። ከዓመት ዓመት ተወሰነ መልኩ ይሻሻላል ብለህ የምትጠብቃቸው ነገሮች አሉ። እነዛ መሻሻሎች በጣም አነስተኛ ናቸው። ወይም ደግሞ ካለው የማህበረሰብ ቁጥር አንጻር ከማህበረሰቡ የእድገት ደረጃ አንጻር ስትመዝነው በጣም ዝቅተኛ ነው። ይህን በማሻሻል ረገድ በተለይ ተቋማት ትልቅ ኃላፊነትን ይወስዳሉ። አንዱ ትልቁ ችግሩም የነበረው በሀገር አቀፍ ደረጃ የሙስሊሙን ማህበረሰብ የዜግነትና የመብት ጉዳዮችን የተከታተለ ስራዎችን የሚሰራ ተቋም የመጅሊስ አይነት ተቋም የነበረ ቢሆንም ያ ተቋም በአግባቡ ስራውንም የሚሰራ ስላልነበር በጣም ከፍተኛ ክፍተት ፈጥሮ ቆይቷል። አሁን በተወሰነ መልኩ ጥሩ የሚባል አስተዳደር ወደ መጅሊሱ የመጣ ይመስለኛል። ስለዚህ አሁን ደግሞ ቅድም መግቢያ ላይ እንደጠቀስኩት አሁን ያለው የፖለቲካ ሁኔታ ድሮ ከነበረው አጠቃላይ የፖለቲካ ካልቸሩ ጋር በጣም የተለየም ነው። የሙስሊም ማህበረሰብ በሀገሪቱ ባሉ ሁለንተናዊ ጉዳዮች ላይ ገብቶ በመሳተፍ ሚናውን ማሳደግ የሚችልበት እድል አለ ብዬ አምናለሁ እና ይህንን በማሳደግ ረገድ በተለይ ህብረተሰቡን የማስተማር የማሳወቅ አዌር የማድረግ ስራ ተቋማት የሚሰሩት ስራ ነው። የእነሱም ኃላፊነት ነው። ለዚህ ደግሞ አውራውን ሚና ሊወጣ የሚገባው ራሱ መጅሊሱ ነው። ሌሎች ደግሞ የሲቪል ሶሳይቲ ተቋማት ማለት ነው። በማህበራዊ እና ኢኮኖሚ ጉዳዮች ላይ ማህበረሰቡን የሚያነቁ የሚያስተምሩ፣ በተግባርም የሚያግዙ ተቋማት መኖራቸው ማህበረሰቡ የበለጠ የነቃ እንዲሆን እና መሰል በሆኑ ሀገራዊ ጉዳዮች ላይ እንዲሳተፍ ትልቅ አስተዋጽኦ ያደርጋል ብዬ አስባለሁ። እዛ ላይ ትልቅ ስራ ሊሰራ ይገባል። በዚህ ላይ ሌላ ማይናቅ ሚና የሚኖራቸው ራሳቸው ሚዲያዎች ናቸው። እናንተ የመሰሉ ሚዲያዎች በተለይ ህብረተሰቡን የማንቃት ስራ ህብረተሰብን የማንቃት እንቅስቃሴ የሚጀምረው በመረጃ ነው፣ መረጃ መንገድ ነው። አብዛኛው የማህበረሰብ ክፍል በዙሪያው ምን እየተካሄደ እንደሆነ አያውቅም። ምክንያቱም ሁሉም የግል ኑሮ ነው የሚኖረው እና ምን እየተካሄደ ነው በዙሪያ
በማህበራዊ ረገድ፣ በኢኮኖሚ ረገድ፣ በፖለቲካ ረገድ አንተን የሚነካ ነገር ምን እየተከሰተ ነው? የትኛው ፖሊሲ ለአንተ ህልውና አደጋ ነው? የትኛው ፖሊሲ ለአንተ ይጠቅማል? የትኛው የመንግስት አስተዳደር ለአንተ ህልውና የሚበጅ ነው የሚለውን ነገር አዌር በማድረግ ረገድ ሚዲያዎቹ በጣም ከፍተኛ ተደራሽነት ስላላቸው በዚህ ላይ ትልቅ ስራ የመስራት እድል አላችሁ። ስለዚህ በዚህ ላይ ሚዲያዎቹ የማይተካ ሚና አላቸው። ስለዚህ አይ ቲንክ የተለያዩ ተቋማት በጋራ ሆነው ግለሰቦችም ጭምር በጋራ ሆነው ሊለውጡት የሚገባ ትልቅ ክፍተት ነው ብዬ አምናለሁ። ቆንጆ አድርጎ ገልጾታል። ድክመት አለ፣ ብዙ መሻሻል የሚገባቸው ነገሮች አሉ። በቆንጆ አድርጎ ስላስረዳው እዛ ላይ ለመድገም አልፈልግም። ባይሆን የመብት ጉዳዮቹ ላይ የተወሰኑ ነጥቦችን ለመጨመር፣ ያው ኢትዮጵያ ላይ ለረጅም ጊዜ እኩልነት፣ አካታችነት የሚባሉ ጽንሰ ሀሳቦች በጣም ባዕድ ናቸው ለሀገሪቱ ፖለቲካ። እንደው በቀላሉ እንደው እኩልነትን እንኳን ግብ አድርገው እንኳን የሚያዩ የፖለቲካ ድርጅቶች የሉም። አንድ ምናልባት ወይ ሁለት ታገኝ ይሆናል እንጂ እኩልነትን ራሱ ልክ እንደ ትልቅ አጀንዳ አድርገው የሚያወጡ የፖለቲካ ድርጅቶች የሉንም። ምንም እንኳን የሀገሪቱ ፖለቲካ መሰረታዊ ችግር የእኩልነት እና የአካታችነት ችግር ቢሆንም፣ በዛ በኩል አልሰለጠንም ገና። እንደ ሀገር በጣም ብዙ ኋላ ቀር አመለካከቶች አሉብን። እኩልነትን በመልካም የሚያይ ማህበረሰብ ገና መገንባት አልተቻለንም። ፕሪቪሌጆች ከተለያዩ ስርዓታዊ መዋቅሮች የሚወጡ መበላለጦችን ለመድፈን ለማስተካከል ቁርጠኝነት አይታይም። ምናልባት ይሄ እኔ በግሌ በጣም ብዙ ስራ የሚገባው ብዙ ሊለፋበት የሚገባ የህዝበ ሙስሊሙ ሚዲያዎችም ሰፊ ጥረት ሊያደርጉበት የሚገባ ዘርፍ ነው ብዬ አስባለሁ። እኔ በግሌ ይሄ በጣም ስለሚያሳስበኝ እኩልነትና አካታችነት ላይ ዋና ግብ አድርገው የሚሰሩ ሚዲያዎችን ሁለት ሚዲያዎችን አቋቁሜ በነዛ ላይ የሚዲያ ስራዎችን እየሰራሁ እገኛለሁ። ሞር ፖለቲካዊ ጉዳዮች ላይ ቶክ ኢትዮጵያ ላይ ሰራለሁ። የህዝበ ሙስሊሙን ስፔሲፊክ ደግሞ የመብት ጥያቄዎች በተመለከተ ተክቢር ሚዲያ ላይ እንደዚ አይነት ስራዎችን እሰራለሁ። ትልቅ የሀገሪቱ ችግር ነው ብዬ ነው የማምነው። ይህን ችግር ለማስተካከል ደግሞ እኩልነትን አካታችነትን የሚቃረኑ አመለካከቶችን የማስወገድ በአመለካከት የመዋጋት እንዲህ አይነት በሀሳብ እኒህን ችግሮች የማጥፋት ስራ ሁላችንም ልንረባረበበት የሚገባ ስራ ነው ብዬ አስባለሁ። ስለዚህ ልፋት ይቀራል። በትምህርት ቤቶችም ይልቅ በመንፈሳዊ ጉዳዮች አሁን በጠቀስካቸውም በሰላትም በሂጃብም የሚገጥሙን ችግሮች በሙሉ ከዚህ የሚመነጩ ናቸው። ብዙ ትግል ይፈልጋሉ። በዛ በኩል ደግሞ ሚዲያዎችም ሰፊ ሚና እንዳላቸው መረዳት ያስፈልጋል። ምናልባት ብዙ መስዋዕትነት ስትከፍሉለት የነበረ የኢትዮጵያን ሙስሊም የሚመስል ተቋም ተገንብቶ ማየት ነው እና ምናልባት አሁን ለውጥ አለ የለም የሚለውን ነገር አልወስንም እና ምናልባት እናንተ እንዴት ነው የምታዩት አሁን ያለው ነገር? እውነትስ ለውጥ አለ? ለውጥ ካለ ደግሞ እሱን ከማስቀጠል አንጻር ከአመራሮቹም ከሙስሊም ማህበረሰብስ ምን ይጠበቃል የሚል የመጨረሻ መልእክትን በዛ ጋር በዛ አያይዛችሁ ብታስተላልፉልን። ለውጥ አለ። በተለይ ይሄ ለረዥም ዓመት ሲንከባለል የቆየውን የመጅሊስ ችግር ለመፍታት ኃላፊነት ተሰጥቷቸው የነበሩ ግለሰቦች ነበሩ። እነዚህ ግለሰቦች የተሰጣቸውን ኃላፊነት በአግባቡ ሳይፈጽሙ ቀርተዋል። የሙስሊም ማህበረሰብ በጣም ወርቃማ የሚባሉ ሁለትና ሶስት ዓመታት ጊዜያት ባክንበታል። በዚህ አማካኝነት በጣም ብዙ ነገሮችን ማከናወን ብዙ ስራዎችን ሰርቶ ለህብረተሰቡ መስጠት የሚችሉበት እድል የነበራቸው አመራሮች ይህ ነው የሚባል ስራ ሳይሰሩ፣ በተቃራኒ እንደውም የሙስሊሙን ማህበረሰብ ምናልባት ከኢህአዴግ ጊዜ በከፋ መልኩ ለሁለትና ለሶስት በተቋም ደረጃ ሰንጥቆ ይሄ እንዲህ ሙስሊም ነው ይሄ እንዲህ ሙስሊም ነው የማድረግ እንቅስቃሴ ውስጥ በይፋ የገቡ ግለሰቦች ነበሩ። እነዚህ ግለሰቦች ህብረተሰቡ እንደማይፈልጋቸው ኦልሬዲ በተግባር ስለታየ እነሱ
ተነስተው ሌሎች በህዝብ እና በዑለማ የተመረጡ አዲስ አመራሮች መጥተዋል። ይህ አንድ ለውጥ ነው። እነዚህ ሰዎች አሁን አዲስ የመጡት አመራሮች ብዙ ይጠበቅባቸዋል። እንደ ከዚህ ቀደም እንደነበሩት አመራሮች የሚሆኑ ከሆነ አስቸጋሪ ነው። ስለዚህ ያንን ለውጥ በሂደት ነው የምንመለከተው። ግን የሚጠበቅባቸው በጣም ብዙ ኃላፊነት አለ። በአጠቃላይ እንደ ሙስሊም ማህበረሰብ ከፍተኛ ክፍተት አለብን ተብሎ የሚገለጸው የተቋም ባህል ነው። የተቋም ካልቸር የለንም። ከዚህ ቀደም የነበሩት ግለሰቦችም ፌል እንዲያደርጉ ትልቁን አስተዋጽኦ ያደረገውም የተቋም ካልቸር የሌለን በመሆኑና ብዙ ነገሮቻችን ግለሰቦች ላይ ተንጠልጣይ ነበሩ በመሆናቸው አንዱ መምህር ሳይሳካ ጊዜው ባክኖብናል። አሁንም ትልቁ ትኩረት ሊደረግበት የሚገባው ይሄ የአጠቃላይ የአገሪቱን ግማሽ የሚሆን የማህበረሰብ ክፍል የሚወክል ተቋም ስለሆነ ይህን ተቋም ጠንካራ ተቋም አድርጎ የማውጣት ስራ ትልቅ ኃላፊነት ነው። አሁን ባሉት አሁን በመጡት የአስተዳደር አካላት በአጠቃላይ ማለት ነው ሁሉም ላይ የሚጣል ኃላፊነት ነው። አንድ ግለሰብ ብቻ አይደለም ኃላፊነት የተሰጣቸው ብዙ ግለሰቦች ናቸው። ስለዚህ ተቋሙ ስኬታማ ቢሆንም ፌል ቢያደርግም ተጠያቂ የሚሆኑት እነዚህ ግለሰቦች በጋራ ነው ማለት ነው። አመራሮቹ የሚወስዱት የተለየ ኃላፊነት ቢኖርም ማለት ነው። ስለዚህ የተቋም ካልቸር የመገንባት የግለሰቦችን ተክለ ስብዕና ሳይሆን ተቋሙ ጠንካራ ተቋም እንዲሆንና በሀገሪቱ የሚገኝ የትኛው ሙስሊም ማህበረሰብ የኔ ተቋም ነው ብሎ የሚያምንበት ለዛ ተቋምም ድጋፉን የሚሰጥ ማድረግ የሚቻለው ተቋሙን ጠንካራ ተቋም ማድረግ ሲቻል ነው። ይህን ደግሞ የተቋም ካልቸር የተቋም ባህል በመገንባት ተቋሙ መስራት ያለባቸውን እስከዛሬ ክፍተት የነበረባቸውን በጣም በርካታ ዘርፎች በመለየት በነዛ ላይ ከፍተኛ የሆነ ስራ በመስራት በህብረተሰቡ ዘንድ የልብ መተማመን እንዲፈጠርና ተቋሙም ድጋፍ እንዲያገኝ የህዝብ ድጋፍ ያለው ተቋም ደግሞ ማንም የፖለቲካ ኃይል ቢመጣ ምንም ሊያደርገው አይችልም። ምክንያቱም የሁሉም ነገር መሰረቱ ህዝብ ነው። ስለዚህ የህዝብን የልብ ትርታ በማድመጥ እነዚህን ያሉትን ክፍተቶች ሁሉ የሚሞላ ተቋም የማድረግ ስራ አሁን የመጡት አመራሮች ላይ የወደቀ ነው። ህብረተሰቡም፣ ሚዲያውም፣ ሌሎችም ደግሞ ይሄ እነዚህ ግለሰቦች ለሚያደርጓቸው እንቅስቃሴዎች ድጋፍ በማሳየት አሁን መጥቷል የምንለው ለውጥ ጠንካራ እና ሰስቴነብል የሆነ እንዲሆን በማድረግ ረገድ ትልቅ ሚና ይኖረናል ብዬ አስባለሁ። ብዙዎቹን ነገሮች እሱ አንስቷቸዋል፣ አልደግማቸውም። በጣም ሰፊ ኃላፊነት ነው ያለበት። በዋነኝነት የህዝበ ሙስሊሙን አንድነት የማስጠበቅ ጉዳይ ለነገ የሚባል አይደለም። እጅግ በጣም አንገብጋቢ ከሚባሉ ስራዎቹ አንዱ ይሄ መሆን አለበት። በተለይ ካሁን ቀደም በብዙ ዑለሞች ተሳትፎ የተዘጋጀውን የዑለሞች የአንድነት ሰነድ በመተግበርና ኢንፎርስ በማድረግ በሁሉም መስጂዶች ላይ ያ ሰነድ የሚውልበት መንገድ በፍጥነት መሰራት እንዳለበት አስባለሁ። በተለይ በትናንሽ የመዝሀብ እክትላፎች ምክንያት መስጂዶቻችን ሰላም እንዳይርቃቸው የማድረጉ ኃላፊነት እጅግ በጣም ከባድ ነው እና ህዝበ ሙስሊሙን አንድነት ማስጠበቅ ከተቻለ ደግሞ በተቻለ አገሩን የማገልገል በተቻለ የአገሩን ሸክም የመሸከም አቅም እንዲፈጠር ያስችለዋል። ያንን ለማድረግ መደራጀት ያስፈልጋል። የመጅሊሱ ከዋና አላማዎችና ግቦች አንዱም ህዝበ ሙስሊሙን በወጉ ማደራጀት ነው። በሙያ ማህበራት፣ በመንፈሳዊ ማህበራት፣ በሌሎችም ዘርፎች እያደራጀና ብቃታቸውን እያሳደገ በስልጠናና በአዌርነት ዘርፍ ብዙ ስራዎችን በመስራት ከምር ብቁ ዜጋዎችን መፍጠር መቻል አለበት። ይህንን ኃላፊነት በምንም መልኩ መዘንጋት ከባድ ችግር ይፈጥራል። መጅሊስ እስከዛሬ በነበረው ሂደት በህዝበ ሙስሊም ውስጥ ምንም አይነት ግልጽ ሚና የሌለው ሀጅ ሲመጣ መጠብቆ ብር ከመሰብሰብና ከፍተኛ ሙስና ውስጥ ከመዘፈቅ ያለፈ ምንም ሚና ያልነበረው ድርጅት ሆኗል ለረጅም ጊዜ። አሁን ግን ይሄ መቀየር አለበትና ከአሁን በኋላ ህዝበ ሙስሊሙ በትክክልም አባት ሆኖ መሰብሰብና በተለያዩ ዘርፎች የማሰማራት ኃላፊነት ያለበት ማህበረሰቡን የመግራት የማረቅ አመለካከቶቹን የማስተካከል በአደራጅቶ ስምሪት የመስጠት ግዙፍ አገራዊ ኃላፊነት
ያለበት ተቋም መሆኑን ማወቅ መረዳትና ለዚህም አጥንክሮ መስራት ይኖርበታል ብያስባለሁ። መልካም እንግዲህ ክብራትና ክብራን ተመልካቾቻችን ለዛሬ ያዝነው ቆይታችን ይሄንን ይመስል ነበር። እናንተም ወንድም ሂሳቅና ወንድም ያክማል ብዙ ነገሮች ያለባችሁ ቤተሰብ ዘመድ ከመዘይሩበት ሰዓት ቆጥባችሁ ለኛ ሰጣችሁ እዚህ ስቱዲዮችን ድረስ ተገኝታችሁ ይሄንን ይመስለ አርፍ ቆይታ ስላደረግን በራሴና ባህሩን ሚዲያ ስም እንኳን ደህና ወጣችሁ እንዲሁም ደግሞ እናመሰግናለን ጀዛከላ ማለት ፈልጋለሁኝና በሌሎች ፕሮግራሞች ተመልሰን እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።